ሰላም ለእናንተ ይሁን እንዴት አላችሁ እንደተለመደው ዛሬም በሁለተኛው ኤክስፐሪመንት ተገናኝተናል ርዕሱ determination of local acceleration due to gravity by using simple pendulum የሚል ይሆናል ዓላማዎቻችን በዋናነት የፔሪድ ኦፍ ሲምፕል ፔንዱለም እና ሌንግዝ ኦፍ ሲምፕል ፔንዱለም ያላቸውን ሪሌሽንሺፕ የምናጠናበት ነው የሚሆነው ሁለተኛው ደግሞ local acceleration due to gravity እሱን ነው የምንለካው ማለት ነው honestly speaking local acceleration due to gravity ከቦታ ቦታ የተለያየ ነው ለምሳሌ ኤቨረስት ተራራ ላይ 9.71 አካባቢ ሲሆን ሌሎች ቦታዎች ላይ እስከ 9.8 እስከ 9.9 ሊደርስ ይችላል በአማካኝ በአቨሬጅ 9.81 ብለን የምንወስደው ሎካል አክሰለሬሽን ዲው ቱ ግራቪቲ ነው የምንለካው ማለት ነው ብዙ በአብዛኛው በካልኩሌሽኖቻችን ውስጥ ዩዝ ግራቪቲ 10 ሜትር ፐር ሰከንድ ስኩዌር የሚባለው ነገር ፕራክቲካሊ እንዴት ዲተርማይን ማድረግ እንደሚቻል ነው የምንነጋገረው ማለት ነው በነገራችን ላይ እቺ ሎካል አክሰለሬሽን ዲው ቱ ግራቪቲ የምትባለው ነገር it have very interesting application በተለይ ጂኦፊዚክስ በሚባል area of study ውስጥ particularly mineral exploration ማዕድን ስንፈልግ local acceleration due to gravity determine በማድረግ ማዕድን አለ ወይስ የለም የሚለው ነገር እንጠቀምበታለን ማለት ነው the apparatus we are going to use in this experiment are listed here እዚህ ጋር ያሉት ናቸው የመጀመሪያው እንደምታዩት ይሄኛው ይሄ ስታንድ ይባላል stand this is a stand and the other apparatus here is ቀጭን ነገር massless string ወይም ገመድ ምንላት ነገር ናት ገመድ then here ኳስ አለች or ቦብ ምንላት ነገር በእንግሊዘኛ ባለፈው በኤክስፐሪመንት 1 ውስጥ ራዲየሷን ለክታችሁ ስፌሪካል የሆነች ሼፕ ያላት ማለት ነው ከብራስ ከስቲል ከተለያዩ ነገሮች ልትሰራ ትችላለች The other apparatus we are going to use in this experiment is stopwatch ነው ይሄኛው ደግሞ ማስመሪያ ነው ማለት ነው እነኚህን ተጠቅመን እንግዲህ local acceleration due to gravity እንለካለን the relationship between period and the length of simple pendulum ምን አይነት ነው period ሲጨምር period ስንል ምን እንደሆነ በዙ ታዩታላችሁ length ማለት ደግሞ effective length that means ከዚህ ጀምሮ እዚህ ድረስ ያለውን effective length or L of pendulum ብለን እንጠራዋለን ማለት ነው by the way here ጥያቄዎች ካሏችሁ ኮሜንት ያልገባችሁ ነገር ካለ at any time either እዛው ቻናሉ ላይ ኮሜንት ቦክስ ላይ ድሮፕ ማድረግ ትችላላችሁ or ደግሞ ከወደዳችሁት ለሌሎች ጓደኞቻችሁ ሼር ማድረጉን አትርሱ በቀጥታ የምንሄደው how to perform the experiment this is the overview of the experiment that we are going to perform today እዚህ ጋር እንደምታዩት የሚያሳያችሁ ስታንድ ናት particularly በእኛ ኤክስፐሪመንት በዛሬው ኤክስፐሪመንታችን የምንጠቀማት ግድግዳ ላይ የታሰሩ ናቸው እኛ ቅድም እዛ ጋር እንዳሳያችሁ እንደዚህኛው አይነት እንጨቶች ብዙ ሄዱን የተወሰኑ አሉ ኢንፋክት ያሉትን አሳያችኋለሁ ሌሎቹ ግን ግድግዳ ላይ የታሰሩ ናቸው ማለት ነው so here እቺኛዋ ስታንድ ናት ኳስ አለች እዚህ ጋር እቺ ኳስ ነች እቺ የምትንቀሳቀሰው የምትለዋ ነገር ቦብ ወይ ኳስ ምንላት ነገር ናት እቺ ኳሷ ደግሞ በገመድ የታሰረችው ስትሪንግ ነው ኳሷ ሳትንቀሳቀስ ስትቀር አትሬስት ብትሆን እዚች ጋር ወላ ብትቆም we will have two sorts of forces ሁለት ፎርሶች አክት ይሆናሉ ፎርሷ ላይ የመጀመሪያው ስትሪንግ ፎርስ ወደ ላይ ስትሪንግ ፎርስ የመጀመሪያው ስትሪንግ ፎርስ ሲሆን ወደ ላይ አክት የሚያደርግ ፎርስ ነው ከዚህ ከኢኳሊብሪየም ፖዚሽን ወደ ላይ አክት የሚያደርግ ነው ሌላኛው ፎርስ ደግሞ gravitational force የምንለው due to weight of the bob አክት የሚሆን ነው ማለት ነው እነኚህ ሁለት ፎርሶች at this state ኢኳሊብሪየም ፖዚሽን ላይ ኳሷ እዚህ ጋር ሆነች ጊዜ ቀጥ ብላ ነው የምትቆመው ዲሙቭ አታረገም ይሄ ፎርስ እና ይሄ ስትሪንግ ፎርስ ገመድ ውስጥ ያለው ፎርስ እና gravitational force ባላንስ ሆኗል but once the bob is displaced from as I've told you each position
ኳሷ አትሬስት የምትሆንባት ፖዚሽን ኢኳሊብሪየም ፖዚሽን በመባል ታውቃለች። this is an equilibrium position, the state at which the body remains at rest ናት። በት እቺን ኳስ ወይ ወደዚህ ጎተት አድርጋችሁ አንድ ጊዜ ጎተት አድርጋችሁ ብትለቋት the bob oscillates back and forth as an example ኳሷን የጎተታችኋት ለመጀመሪያ ጊዜ ወደዚህ ቢሆን ከዚህ ፖይንት ተነስታ ወደዚህ ሙቭ ታደርጋለች። then ወደዚህ ሙቭ ካደረገች በኋላ ወደዚህ ትመለሳለች። then ይሄን ነው ፕሮሰስ ሪፒት ታደርጋለች። ይሄን ነው ፕሮሰስ ትደጋግማለች። again and again ትደጋግማለች። if we add up those two curves ወደዚህ ሄደችበትና ወደዚህ ሄደችበትን ከርቭ ስንደምረው አንድ full circle ይሆናል። it creates one full circle. now from the kinematics of the bob ምን እንድትንቀሳቀስ እንዳደረጋት ኮንሲደር ሳናደርግ ከዚህ ተነስታ እዚህ ደርሳ then ወደ ኋላ የተመለሰችበትን ኮንሲደር ስናደርግ it covers one complete oscillation. Now if we define the from the kinematics we have the angular frequency of the bob frequency theta over t ነው። theta 360 ዲግሪ ናት in this case here አንድ ጊዜ ኦሲሌት አድርጋለች ማለት ነው። ከዚህ ተነሳ እዚህ ድረስ ስትደርስ 360 ዲግሪዎችን ከቨር ታደርጋለች and it takes a time t 360 ዲግሪ ኔሴንስ ማለት 2 ፓይ ነው and the time taken by ከዚህ ተነስታ ደርሳ እስክትመለስ ድረስ የሚፈጅባት ሰዓት ደግሞ አንድ ኮምፕሊት ኦሲሌሽን ከቨር ለማድረግ የሚፈጀው ሰዓት ፔሪድ ይባላል። this is one important question we have from the kinematics of the bob and ቻለችም now again if you consider the dynamics ኳሷ የምትንቀሳቀሰው by the way objects move because of force dynamics and consider ስናደርግ ደግሞ ለኦብጀክቶች እንቅስቃሴ ምክንያት የሆነውን ፎርስ ኮንሲደር ስናደርግ ደግሞ assume the bob is displaced from this equilibrium position ወደዚህ ነው ለመጀመሪያ ጊዜ ዲስፕሌስ የሆነችው እንበል። ሁለቱም ፎርሶቹ gravitational force እና tension force ኮንሲደር ስናደርግ we will have another equation that relates the gravity and frequency of the bob እሷን ላሳያችሁ። so here come on here እቺ ናት ኳሷን ከዚህ ስቴት ወደዚህ ጎትተናት እንበል። ወደዚህ በጎትተንበት ቅጽበት ቅድም በነገርኳችሁ መሰረት ወደዚህ ቴንሽን ፎርስ አለ ቲ አለ ወደዚህ ደግሞ ወደ ታች gravitational force አለ mg ማለት ነው። now this gravitational force is going to be split into two components አንዱ ለቴንሽን ፎርስ አንቲ ፓራላል የሆነና ሌላኛው ደግሞ ለቴንሽን ፎርስ ፐርፔንዲኩላር የሆነ ነው። the magnitude of those forces are እቺ ለቴንሽኗ አንቲ ፓራላል የሆነችዋ mg cos theta ስትሆን እቺ ፐርፔንዲኩላር የሆነችዋ ደግሞ mg sin theta ናት። by the way theta ምንላት እቺ ከኢኳሊብሪየም ፖዚሽን እስከ ዲስፕሌስ በተደረገችበት ድረስ ያለችዋ ናት። እቺ ቴታ ናት። again የውስጣዊ አንግል ውጫዊ አንግልና የሚሉትን ነገር ሪሌሽኖች ኮንሲደር ስናደርጉ ያቺ አንግልና እቺኛዋ አንግል እኩል ይሆናሉ። እቺኛዋ mg cos theta ትሆናለች። mg cos theta ስትሆን እቺ ወደዚህ ደግሞ አክት የምታደርገዋ ለዚህኛው ፓራላል የሆነች ጄን ኮንሲደር ስናደርግ mg ሳይን ቴታ ትሆናለች ማለት ነው። mg ሳይን ቴታ ትሆናለች ማለት ነው። mg ሳይን ቴታ ትሆናለች። now እቺ ቴንሽን ፎርስ እና ቀደም ባየነው መሰረት ይሄ ኖርማል ፎርሱ ባላንስ ይሆናሉ። that means ኳሷ ወይ ወደዚህ ሙቭ ታደርገው ወይ ወደዚህ ሙቭ ታደርገው the only force causing the bob to oscillate back and forth is this component of the force mg sin theta ነው ማለት ነው። thus from Newton's second law of motion f net is equals to ma ነበረ
ማለት in this case f ኔታችን mg ሳይን ቴታ ነው። mg ሳይን ቴታ ናት። mg ሳይን ቴታ is equals to m a ሆነ ማለት ነው። now here ሁልጊዜ that means ይሄ ፎርስ ወደ ኢኳሊብሪየም ፖዚሽን ነው አክት የሚያደርገው። ኳሷን ከዚህ ወደዚህ ወጥተት ከሆነ ቴንሽን ማን ነው ሪስቶሪንግ ፎርሱ ወደ ኢኳሊብሪየም ፖዚሽን ነው። ኳሷን የጎተትናት አሁን ወደዚህ ከኢኳሊብሪየም ፖዚሽን ወደዚህ ቢሆን ኖሮ አሁን ሪስቶሪንግ ፎርሱ ወደዚህ ነው አክት የሚያደርገው። to show that restoring force always acts in direction of equilibrium position, we put negative sign here. now እዚህ ጋር ማሳለ እቺኛዋ በዚች ካንስል ትሆንና the acceleration of the bob becomes g sin theta ትሆናለች ማለት ነው። g sin of theta ትሆናለች። now g sin of theta ትሆናለች። now we are going to form an assumptionአችን ምንድነው? እሱ እዚህ ጋር ኳሷን ከኢኳሊብሪየም ፖዚሽን በጣም ከጎተትናት በጣም ሩቅ አድርገን ከጎተትናት the motion of the bob ኳሷን የምትንቀሳቀስበት ወደዚህ የምትመጣበት ሞሽን ነን ሊኒየር ይሆናል። that means አክሰለሬሽናችንና ኤክሳችን ፕሮፖርሽናሊ ሪሌትድ ናቸው አንልም። that means it does not satisfy simple harmonic motion እሱ እንዲሟላልን ሳይን ቴታ በጣም ትንሽ ናት ብለን እንነሳለን። for ሳይን ቴታ less than እስከ 15 ዲግሪ ከ15 ዲግሪ በታች ነው ኳሷን ሙቭ እናደርጋት ማለት that means እዚህ ጋር ያለችዋን አንግል እቺን አንግል ከኢኳሊብሪየም ፖዚሽን ለዚህ የምናስተካው ከ15 ዲግሪ በታች ነው። 15 ከ10 ዲግሪ ከዛ በታች ያነሰ ነው ማድረግ ያለብን ማለት ነው። if we consider እቺን ኮንዲሽን ኮንሲደር ካደረግን ሳይን ቴታና ቴታ እኩል ይሆናሉ። ሳይን ቴታ becomes equivalent with theta ሳይን ቴታ እና ቴታ እኩል that means ሳይን ኦፍ 0 ነው። ሳይን ኦፍ 0.1 ሳይን ኦፍ 0.5 ነው። so እቺ ኢኩዌሽን ወደ ምን እንትን ትቀንሳለች? ኢንስቴድ ኦፍ እቺ ሳይን ቴታ ራሷ ትሆናለች ማለት ነው። a is equals to minus g ቴታ ይሆናል ማለት ነው። minus g ቴታ ይሆናል ማለት ነው። here እዚህ ጋር ያለች ኢኩዌሽን እሱን ነው የምጠቀመው። minus g sin ቴታ ሆነ ቴታ ከ15 ዲግሪ በታች ከሆነች sin of theta equivalent with theta a is equals to minus g ቴታ ሆነልን ማለት ነው። now x over l ጋር ደግሞ ልምጣላችሁ። ምንድነው እሱ from dynamics ምንድነው እሱ ሮቴሽናል ፓራሜትርስን እና ሊኒየር ፓራሜትርስን ሪሌት ስታደርጉ ሶስት ነገሮች ታስታውሱ ይሆናል። that means v ማለት ኦሜጋ r ማለት ነው። a ማለት አልፋ ታይምስ r ማለት ነው። s ደግሞ ማለት ቴታ r that means the tangential velocity is equivalent with the product of angular velocity and radius r. Angular acceleration is the product of tangential acceleration is the product of እነዚህ ሁለቱ ነው። s ደግሞ ቴታ r ናት ማለት ነው። ከነዚህ ውስጥ እቺኛውን ኮንሲደር ታደርጉ tangential displacementአችን in x direction እቺ ነች። x ብንላት x ናት in short and ቴታችን እቺ ራሷ ነች ቴታ r ደግሞ ከዚህ ጀምሮ እዚህ ድረስ ያለው ሌንግዝ ነው l. now if we solve for theta dividing both sides by l
theta becomes equivalent with x over L ይሆናል። x over L ይሆናል። ቺኛዋን እዚህ ኢኩዌሽን ውስጥ ሰብስቲቱት ብናደርግ a is equals to minus g x over L ይሆናል። g over L or more ስናስተካክለው ደግሞ ይሄኛው ምን ይሆናል? ይሄኛው ጋር ስንመጣ g over L x ይሆናል ማለት ነው። g over L x ይሆናል ማለት ነው። in simple harmonic motion omega square minus omega square x ናት። እቺ g over L omega square ናት። ለኦሜጋ ሶልቭ ስናደርግ g over L ይሆናል ማለት ነው። ስኩዌር ሩት ኦፍ g over L now እዚህ ጋር ያገኘናት ኦሜጋ እና the omega we obtain by considering the kinematics and the omega we obtain by considering the dynamics are equal. ቺኛዋና ቺኛዋ ምን መሆን አለባቸው? እኩል ናቸው። ኮንሲደር እያደረግን ነው ሲስተም ተመሳሳይ ስለሆነ ማለት ነው። ኦሜጋ ሬድ ዋን is equivalent with the blue omega. thus 2 pi over t equals to g over L. ለጂ ሶልቭ ስናደርግ that means n ስኩዌር ስናደርግ g over L ይሆናል። 4 pi squared over t is equals to g over L ይሆናል። solving for g we will have this interesting formula g is equals to 4 pi squared L over t squared ይሆናል ማለት ነው። now ወደ ሜዠርመንት እንሄዳለን ማለት ነው። L ማለት the formula L means ከዚህ ጀምሮ እዚህ ድረስ ያለችዋ ሊንክ ናት ኢኳሊብሪየም ፖዚሽን L ትለካላችሁ። መጀመሪያ 0.5 ታደርጓታላችሁ። you will save it to 0.5 then you will displace it from equilibrium position to this place ዜሮ ታመጣና ስቶፖቻችሁን ልክ እንትኗን እቺን ኳሷን ሪሊዝ እንዳደረጋችኋት ኦን ታረጉና ይቆጥራል ማለት ነው። here የቴን ኦሲሌሽኖችን ታይም የምትለኩት that means ያንዱን ኦሲሌሽን ታይም ብቻ መለካት is somewhat difficult for you. that means እስክትከፍቱና እስክትዘጉ ድረስ ያለው ነገር በጣም የሚባክን ሰዓት ሊኖር ስለሚችል የአስሮቹን ኦሲሌሽን that means ከዚህ ተነስታ እዚህ ደርሳ እስክትመለስ ድረስ 1 2 3 4 ሰዓታችሁ የቆጠረ 5 6 ሳይክሎች አሉ ማለት ነው። 7 8ኛው ሳይክል ጀምሯል። 8 9 10 you will pause it and you will record the time you measured here እዚህ ጋር ትመዘግቧታላችሁ ማለት ነው። የ10 ኦሲሌሽን የ10 ሳይክሎች ታይም አላችሁ ማለት ያንደኛውን ዲተርማይን ማድረግ ይቻላል። እዚህ ጋር ያገኛችሁትን ለ10 ማካፈል ለምሳሌ እዚህ ጋር 15 ሰከንድ ብታገኙ ለ0.5 ሜትር 15 ሰከንድ ብታገኙ if you measure 1.5 second the period becomes 1.5 second 1.5 second ይሆናል ማለት ነው። now you have L is equal to 0.5 meter 0.5 you have T 1.5 then 4 times 3.14 squared ስታደርጉ ምን ታገኛላችሁ ማለት ነው? g ታገኛላችሁ ማለት ነው። again you will increase the length በ0.5 ነበር ያደረጋችሁታል 0.6 ኢኳሊብሪየም ስቴት ላይ ታመጡትና 0.6 ታደርጉና you do the same thing ወደዚህ ዲስፕሌስ ታደርጓታላችሁ። you will turn on your stopwatch then 1 2 3 4 የሚኖራችሁን ሰዓት እዚህ ጋር ትመዘግባላችሁ። then 0.6 የምታገኙትን ሰዓት ለ10 ስታካፍሉ እዚህ ጋር ታይም ታገኛላችሁ። ያገኛችሁትን ታይም እና ጂን ተጠቅማችሁ እዚህ ፎርሙላ ውስጥ ፕሌስ ታደርጉ ጂን ታገኛላችሁ ማለት ነው። in the same fashion you will do the same thing for
ሌንግዝ ኤፌክቲቭ ሌንግዝ ከዚህ ይሄኛው ኤል ለ0.9 ለ1 ሜትር ተመሳሳይ ነገር ትሰራላችሁ ማለት ነው። that is what you are going to do in today's experiment. This is all about our today's experiment. If you have any questions, ጥያቄ ካላችሁ ያልገባችሁ ነገር ካለ መጠየቅ ትችላላችሁ። ኮሜንት፣ ሰብስክራይብ እና ሼር ማድረግ አትዘንጉ። ከተመቻችሁ ለጓደኞቻችሁ አካፍሏቸው ለማለት እወዳለሁ። በተረፈ ክላስ ስትመጡ እየተጠያየቅን እንደተለመደው እንሰራለን ማለት ነው። ለዛሬው ቻው ቻው።